ወደ ኢትዮጵያ ንግድ ባንክ የዩቲዩብ ቻናል በደህና መጡ። በዚህ ቻናል ባንካችን የተመለከቱ የተለያዩ መረጃዎችን በፈለኩት ጊዜና ሰዓት ያገኛሉ። ወቅታዊ የባንክ ነክ መረጃዎችን፣ ሳምንታዊ የቴሌቪዥን ፕሮግራሞችን፣ የባንክ መልእክቶችን እንዲሁም ታሪካዊና ወቅታዊ ዘገባዎችንና ባንካችን የተመለከቱ የተለያዩ አገልግሎቶችን፣ አስተማሪ ጽሁፎችን በተለያዩ ቋንቋዎች መገኛቸው በዚህ ቻናል ነው። እርሶም ይህንን ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።